የትግራይ ምርጫ ህገ-መንግስታዊና ፌዴራላዊ ስርአቱን የተከተለ ስለሆነ ማንም ሊተቸው አይችልም ሲሉ ምሁራን ገለጹ። ምሁራኑ አክለውም ከትግራይ ክልል ምርጫ ሌሎች ክልሎች ተሞክሮ ሊወስዱ ይገባልም ብለዋል። ብርቱካን ጌታዬ ዝርዝር አላት። ሁሉም ብሔር ብሔረሰቦችና ህዝቦች ተስማምተው ያጸደቁት ህገ መንግስት በሚፈቅደው መሰረት የትግራይ ክልል ስድስተኛ ዙር ክልላዊ ምርጫ መካሄዱ ይታወቃል። ይህ የራስን እድል በራስ የመወሰን መብትን ለማረጋገጥ በተደረገው የትግራይ ክልል ምርጫ ስልጣን ላይ ያለው አህዳዊ አምባገነናዊ መሪ የጨረቃ ምርጫ በማለት ትችት አዘል ንግግር ተናግሯል። ነገር ግን የትግራይ ክልል ምርጫ ህገ መንግስታዊ ስርዓቱን በመከተል የተካሄደ በመሆኑ የአብይ አህመድ ቡድን የሀገሪቱን ህገ መንግስት እየጣሰ ያለው እሱ ራሱ ነው። ስለዚህ የትግራይን ምርጫ መተቸት አይችልም ሲሉ ፕሮፌሰር ህዝቅኤል ጋቢሳና ከኬሎ ሚዲያ ጋር ቆይታ ያደረጉ ምሁራን ተናግረዋል። የትግራይ ምርጫ ህጋዊ ይሁን ህጋዊ አይሁን He is not a right person to comment on this. ስለ ህግና ስለ ህገ መንግስት የህገ መንግስቱ አንቀጽ 53 54 55 ስለ ምርጫ ገደብ የሚገድቡት ስለ የህገ መንግስቱ አንቀጽ 81 82 83 ስለ constitutional interpretation የተቀመጡ እላዩ ላይ አብይ ያልተረማመደው የህገ መንግስቱ አንቀጽ የለም። ጨረባ ሲያደርግ የነበረው ትግራይ አይደለም። የጨረባ ምርጫ አይደለም። የ2.7 ሚሊዮንን ህዝብ ድምጽ አምስት ፓርቲዎች የተሳተፉበትን ይሄንን ድምጽ ይሄንን የእድር ምርጫ የጨረቃ ምርጫ ልትለው ነው እና የኢትዮጵያ ጠቅላይ ሚኒስትር መሆንም ትፈልጋለ? ይሄ ነው ችግሩ። የችግሩ ይሄ ነው። የህዝብን ድምጽ የጨረባ የጨረቃ የምን ምርጫ የእድር የእቁብ ምርጫ ብሎ እንደዚህ ማጥላላት ማለት ከጠቅላይ ሚኒስትር የሚተበቅ አይደለም፣ ከሱ ግን የሚተበቅ ነው። በሀገሪቱ ያሉ ሁሉም ክልሎች ከትግራይ ክልል ምርጫ ተሞክሮ በመውሰድ የፌዴራል ስርዓቱን ሊታደጉት ይገባል። ካለበለዚያ ግን ሀገሪቱ የማትወጣው አዘቅት ውስጥ ትገባለች። ምክንያቱም በአንድ ሀገር ምርጫ ካልተካሄደ ሀገሪቱ ያለ መሪ ትቀራለች ሲሉም ምሁራኑ ገልጸዋል። ክልል መንግስቶች ሁሉም ተከትሎ እንደ ትግራይ ምርጫ አድርጎ ይሄንን የፌዴራሊዝም ስርዓትን ለመታደግ የራሳቸውን ጥረት ቢያደርጉ ጥሩ ነው። በዚህ ሰው እያካሄድ እቺ ሀገር አንድ አመትም እንደ ሀገር ሆና የምትቀጥል አይመስለኝም። የትግራይ ህገ መንግስት ይሄ ምርጫ እንዲደረግ ያዛል። የኢትዮጵያ ህገ መንግስትም ይሄ ምርጫ እንዲደረግ ይደነግጋል። ለህገ መንግስት የማትገዛ ከሆነ በአንድ ሀገር ውስጥ ለህገ መንግስት የማትገዛ ከሆነ ህገ መንግስቱን በፈለግከው ጊዜ የምትለውጠውና በፈለግከው ጊዜ የምትተረጉመው ከሆነ ሀገር የለም። ስለዚህ የፌዴራሊዝምን ብቻ አይደለም የኢትዮጵያንም ህልውና የሚፈታተን ነው ምርጫን አለማድረግ። ያለ መንግስት ያስቀራል ወይም ህገወጥ የሆነ መንግስት ነው ስልጣን ላይ የሚቆየው ማለት ነው። ትናንት የተጠናቀቀው የትግራይን ምርጫ አስመልክቶ የተለያዩ ብሔር ብሔረሰቦች፣ ዓለም አቀፍ የመገናኛ ብዙሃንና ታዋቂ የፖለቲካ ተንታኞች ምርጫው ለሌሎች ሀገራት ምሳሌ ሊሆን የሚችል ነው እያሉ በመግለጽ ላይ ይገኛሉ። በትግራይ ክልል የተካሄደው ስድስተኛው ዙር ክልላዊ ምርጫ የክልሉ ህዝብና መንግስት የሰማዕታቱን አደራ ለመጠበቅ ጽኑ ዓላማ ያለው መሆኑን ያሳያል ተባለ። ከተለያዩ ክልሎች በስልክ አስተያየታቸውን የሰጡን የብሔር ብሔረሰቦችና ህዝቦች ምርጫው እውነተኛ ህገ መንግስታዊ ስርዓት ያስመሰከረ ነውም ብለዋል። ምሁራን ዳርጋ አነጋግራቸዋለች። ስድስተኛው ዙር የትግራይ ክልላዊ ምርጫ ጳጉሜን 4 በሰላማዊ ሁኔታ እልባት አግኝቷል። የተለያዩ ብሔር ብሔረሰቦችና ህዝቦች ብሎም ከተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደስታቸውን እየገለጹ ይገኛሉ። በመሆኑም ከተለያዩ ክልሎች በስልክ አስተያየታቸውን የሰጡን ብሔር ብሔረሰቦች ምርጫው በሰላም መጠናቀቁ የትግራይ ህዝብና መንግስት ጽኑ ዓላማና ቆራጥ የሆነ አመራር ያለው መሆኑ ያሳያል ሲሉም ተናግረዋል። በተጨማሪም የሰማዕታቱ ደምና አጽም በከንቱ አልቀረም፣ አደራቸውን ተግባራዊ በማድረግ ትክክለኛ ህገ መንግስታዊ አካሄድ ተከናውኗል ሲሉም አክለዋል ገልጸዋል። ቁራጥ ዓላማዊ ጸና ጽናት ያለው የታጋይ ልጆች ስብስብ መሆኑን ያስመሰከረ ነው። ደስ ብሎኛል። ህጣል ስሜታችን ከመጠን በላይ ነው። እንኳን ደስ አላችሁ ማለት ፈልጌ ነው። ይሄ ሁለተኛ አወት ነው። እኔ እዛ እንዳለሁኝ ነው በቃ መስሎ የተሰማኝ የልፋታችሁ ዋጋና የሰማዕታቱ
የከፈሉበት ደም በቃ አልወደቀም አለ እየጠበቀን ነው። ክለኛ እና አፍሪካዊ በኢትዮጵያ ህገ መንግስትና ደንቡ እየጠበቀ አሰራር ሰላማዊ ነው በመፈጸሙን ትክክለኛ መልስና ምላሽ የሚሆን አሰራር ተሰርቷል ማለት ነው። በጣም ታምራዊ በጣም ያልተጠበቀ ችግር እንደ አይነት ክስተት ይፈጠራል ተብሎ በእኛ ገመን የሚሆን ከኛ በፊት በነበሩ በአባቶቻችን ገመን እንኳን ይፈጠራል ቢሆን ተብሎ ያልተገመተ ምርጫ ነው። ምርጫው እንግዲህ እንደ ትግራይ ህዝብ በእውነት በጣም ህዝቡን አደንቃለሁ። በጣም ኮራት ነው ለማንነቱ ለክብሩ ለመብቱ በጣም ታማኝ ህዝብ ነው። በመሆኑ በጣም ደስ ይለኛል። አያይዘውም ለህገ መንግስቱ ዋነኛ ቁልፍ የሆነ ስራ መሰራቱ የገለጹ ሲሆን የምርጫው ውጤትም የትግራይ ህዝብ የትግል ውጤት ይሆናል ሲሉም መልካም ምኞታቸውን ገልጸዋል። ይህ ውጤቱ የማንም ይሁን የማን የትግራይ ህዝብ ነው። ስለ ውጤቱ አሸናፊ ነን በሙሉ ተስፋ እና እኔ እንጃ በቃ ከአቅሜ በላይ በቃ ለመግለጽ እስከሚያቅተኝ ድረስ ነው በቃ ደስታዬ። የኢትዮጵያ ህገ መንግስቱ ዋናው ቁልፍና ቁር ዋና የሚሆን ምርጫ ተካሂዷል። ደስ ብሎናል። ሰላማዊ መጠናቀቁ ደስ ብሎናል። መላው የትግራይ ህዝብ መላው የትግራይ ፓርቲዎችን መላው የትግራይ ተወላጆች እንኳን ደስ አላችሁ፣ እንኳን ለዚህ ድል ቀን አበቃችሁ፣ እንኳን ለዚህ ነጻነት ቀን አበቃችሁ ብላለሁ። አስተያየት ሰጪዎቹ ምርጫው ልዩ ስሜት የፈጠረላቸው መሆኑ ገልጸው በክልላቸው ህገ መንግስቱ ተግባራዊ ቢሆን ምኞታቸው እንደነበረና ቁጭት እንደፈጠረላቸውም ተናግረዋል።